ሰላም፣ ይህ በኢንፎርሜሽን መረብ ደህንነት አስተዳደር እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርን ከማህበራዊ ፖለቲካዊና ኢኮኖሚያዊ ህይወታችን ጋር እያስተሳሰርን ወደ እናንተ ልናደርስላችሁ ዝግጅታችንን አጠናቀን ዛሬ ደርሰው ተገናኝተናል። የዛሬውን ፕሮግራም እያስተዋወቅኩኝ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። እንደተለመደው ሁሉ ዛሬም የመጀመሪያ ጥንቅራችን አድርገን ያቀረብነው ሳይበርኛ ዜና ጥንቅራችንን ነው። እንከታተልና እኔ ተመልሼ እመጣለሁ። ሰላም ጤና ይስጥልኝ። ሳምንታዊ ቴክኖሎጂና ሳይበር ነክ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ስንታየው ተስፋዬ ነኝ። በቅድሚያም የሀገር ውስጥ ዜና። በትምህርታቸው ከፍተኛ ውጤት ያስመዘገቡ የ12ኛ ክፍል ተማሪዎች በኢንፎርሜሽን መረብ ደህንነት አስተዳደር ጉብኝት አደረጉ። 3 ቀናትን በወሰደው የተማሪዎች ጉብኝት ተቋሙ የሚሰራውን የተለያዩ ስራዎች የጎበኙ ሲሆን በቀጣይ ዩኒቨርሲቲ ሲቀላቀሉ የሚመርጡትን የትምህርት ዘርፍ በእውቀትና በዝንባሌ ላይ የተመሰረተ እንዲሆን ለማስቻል በዘርፉ ባለሙያዎች ስለ ሳይበር ደህንነትና ኢመድአ ስለሚሰራቸው ስራዎች በቂ ግንዛቤ አግኝተዋል። በዚህ ጉብኝት ላይ የተሳተፉት የኔታ አካዳሚ የ12ኛ ክፍል ተማሪዎች ናቸው። የጉብኝታቸው አላማም ወደፊት ሊመርጡ ወይም ደግሞ ሊያጠኑ በሚፈልጉት ፕሮፌሽን ዙሪያ የተሻለ ግንዛቤ ይዘው እንዲሄዱ፣ ምን አለ፣ ምን መስራት እንችላለን የሚለውን ነገር ማወቅ እንዲችሉ ታስቦ የተዘጋጀ የ3 ቀን ጉብኝት ነበረ። በዚህ 3 ቀን ውስጥ በኢንሳ በኢሜዲ ውስጥ የሚሰሩ የተለያዩ ክፍሎችን የሚሰሯቸውን ስራዎች የሰሯቸውንም ስራዎች አይተዋል። የሚሰሯቸውንም ስራዎች እንዴት ይሰራሉ የሚለውንና ምን አይነት እውቀት ያስፈልጋቸዋል የሚለውን ነገሮች ከባለሙያዎች ጋር ግልጽ ውይይት አድርገዋል። ተማሪዎቹ ይህ የ3 ቀን ጉብኝትና የእውቀት ሽግግር ለነገ የትምህርት ህይወታቸው ብዙ ጠቃሚ ነገር ያገኙበት እንደሆነም ይናገራሉ። በጣም አሪፍ ቆይታ ነበረኝ። መጀመሪያ ስመጣ የነበረኝ ኢሜጅ እና እዚህ ከገባው በኋላ ያለኝ በጣም እንትን ወደዚህ ዘርፍ እንድገባ በጣም አነሳስቶኛል። በተለይ እኔ ያለኝ የፕሮግራሚንግ ፍቅር እና ለፕሮግራም ለማድረግ እየገፋፋኝ፣ በተለይ አሁን እዚህ ገብቼ ተቀላቅዬ የትሬኒንግ እንድወስድ እና በኢንሳ ባለሙያዎች ሜንቶር ሆኖ እኔን እንዲያግዙኝ ተነሳስቻለሁ እና ወደፊት ኢትዮጵያን ወደ ተሻለ ደረጃ እንደማደርስ ተስፋ አደርጋለሁ። የኢንፎርሜሽን መረብ ደህንነት አስተዳደር አዲስ ባስገነባው ህንፃ በከፈተው ታለንት ሴንተር አማካኝነት ታዳጊዎችን የቴክኖሎጂ ፈጣሪ ለማድረግና ኢትዮጵያ በቴክኖሎጂ ራሷን እንድችል እየሰራ የሚገኘውን ስራ ያደነቁ ሲሆን እንደነሱ ላሉ የቴክኖሎጂ ፈጠራ አቅምና ፍላጎት ላላቸው ልጆች ትልቅ የሆነ አስተዋጽኦ እንዳለው ተማሪዎቹ ገልጸዋል። ታለንት ሴንተሩ እንዳየሁት ከሆነ በጣም አበረታታች፣ በጣም ገፋፊ ነው። የበለጠ አንቺ እንድትሰሪ የበለጠ ታለንትሽን እንድታስፋፊ የበለጠ እውቀትን እንዲጨምር ነው የሚያደርገው። ታለንት ኖሯችሁት ማንም ማበረታቻ ወይንም ሰፖርት ወይንም እቃ ሳይኖራቸው ተደብቁ እስካሁን ያሉ ግን ለሀገራቸው በጣም የሚጠቅሙ እና ይሄን ነገር በመፈጠሩ ለብዙ ሰዎች እድል ይሰጣል። ለማስተማርም ለማበረታታትም በጣም ትልቅ እድል ነው ብዬ አስባለሁ። በተጨማሪም በኢመድአ ባለሙያዎች የተሰጣቸው የሳይበር ደህንነት ግንዛቤ ትልቅ እውቀት እንደፈጠረላቸውና ትኩረት የሚያስፈልገው ዘርፍ እንደሆነም መገንዘባቸውን ገልጸዋል። መጀመሪያ እኔ እዚህ ሳልመጣ በፊት የነበረኝ የሳይበር ሴኩሪቲ አስተሳሰብና እዚህ ከመጣው በኋላ ያለኝ አስተሳሰብ በጣም በትልቁ ነው የተቀየረው። ተማሪዎቹ በቀጣይ ትምህርታቸውን በውጤታማነት በመጨረስ በተለያዩ የቴክኖሎጂ ዘርፎች ላይ በመግባት ለሀገራቸው የራሳቸውን አስተዋጽኦ ማበርከት እንደሚፈልጉም ተናግረዋል። በሙሉ አቅሜ ለኢትዮጵያ እንደማገለግል ቃል ገባለሁ እና አሁን ይህንን እድል ካገኘው እና እዚህ ትሬን አድርጌ የተሻለ ደረጃ የሚያደርሱት እውቀት የሚደርስ ከሆነ ያለብን የባለሙያ እጥረት እንዲቀረፍ ሞር አፕሊካንቶች እንዲመጡ የተሻሉ ዌብሳይቶች ዴቨሎፕ በማድረግ የተለያዩ አፕሊኬሽኖችን የተለያዩ ውድድሮችን እንዲዘጋጅ በማድረግ ያለንን የባለሙያ እጥረት መቀነስ እንድንችል እረዳለሁ ብዬ አስባለሁ።
ከውጭ ወዳገኘናቸው መረጃዎች ስናልፍ ግዙፎቹ የቴክኖሎጂ ኩባንያዎች ሜታና ዩቲዩብ የሩሲያ የመንግስት ሚዲያዎች በፕላትፎርማቸው ላይ ገቢ እንዳያገኙ መዝጋታቸው ተነገረ። ዩቲዩብ ለሲኤንኤን እንዳስታወቀው በርከት ያሉ የሩሲያ ቻናሎች በመንግስት የሚደገፈውን የሩሲያ ቴሌቪዥን አርቲን ጨምሮ በፕላትፎርሙ ላይ የሚያገኙትን ገቢ የመፍጠር አቅማቸውን በጊዜያዊነት እንደሚያስቆም አሳውቋል። ኩባንያው አክሎም ቻናሎቹ በቅርብ ጊዜ የተጣለባቸው ማዕቀቦች በሩሲያ ላይ ከተጣለው ማዕቀብ ጋር ተያያዥነት ያለው ጉዳይ መሆኑን የገለጸ ሲሆን በዩክሬን ውስጥ አርቲ እና ሌሎች የሩሲያ የሚዲያ ቻናሎች ተደራሽ እንዳይሆኑ ማገዱን ተናግሯል። ሜታና ዩቲዩብን ተከትሎም በዩክሬን ውስጥ ላለው ጦርነት ምላሽ ለመስጠት ጉግል በሩሲያ መንግስት የገንዘብ ድጋፍ የሚደረግላቸውን የመገናኛ ብዙሃኖች በጉግል ፕላትፎርም ላይ ሊያገኙ የሚችሉትን ገቢ እያቆምን ነው ሲል አሳውቋል። ከዚሁ ጋር በተያያዘም የሚከሰቱ አዳዲስ ክስተቶችን በንቃት እየተከታተልን ነው፣ እናም አስፈላጊ ከሆነ ተጨማሪ እርምጃዎችን እንወስዳለን ሲል ጉግል አክሏል። ይሁን እንጂ ባሳለፍነው ሳምንት የሩሲያ መንግስት የማህበራዊ ሚዲያዎችን ህገወጥ ሳንሱር ካወገዘ በኋላ በሀገሪቱ ውስጥ የፌስቡክ አገልግሎትን በከፊል መገደቡን አሳውቋል። የሩሲያ የኮሚኒኬሽን ጉዳዮች ሚኒስትርም ፌስቡክ የሩሲያ ዜጎችን መብትና ነጻነት ጥሷል ሲል የከሰሰ ሲሆን በርካታ ማህበራዊ ሚዲያዎችን ከሀገሪቱ መቀነሱንም አሳውቋል። በተያያዘ ዜናም ሩሲያ በአንዳንድ የሀገሪቱ ክፍሎች ትዊተርን መገደቧን ድርጅቱ ያሳወቀ ሲሆን ኩባንያው ባወጣው መግለጫ ትዊተር በሩሲያ ውስጥ ለአንዳንድ ግለሰቦች የተገደበ መሆኑን ጠቅሶ አገልግሎቶቹም ደህንነታቸው የተጠበቀና ተደራሽ እንዲሆን እንሰራለን ብሏል። በመጨረሻም የሞባይል ተጠቃሚዎችን ኢላማ ያደረጉ ከ3 ሚሊዮን በላይ የማልዌር ጥቃቶች መከሰታቸው ይፋ ሆነ። ካስፐርስኪ ባወጣው መረጃ የሞባይል ተጠቃሚዎችን በዋነኝነት ኢላማ ያደረጉ ከ3 ሚሊዮን 400 ሺህ በላይ የማልዌር ጥቃቶች ባለፈው የፈረንጆቹ ዓመት 2021 በመላው ዓለም መከሰቱን ይፋ አድርጓል። ካስፐርስኪ ባደረገው ጥናትና ከተጠቃሚዎች በተሰበሰበው መረጃዎች መሰረት የደረሱት የማልዌር ጥቃቶች ከ3 ሚሊዮን በላይ የማሊሺየስ ጥቅል ጥቃቶች መሆናቸው ታውቋል። ከእነዚህ ውስጥም 98 ሺዎቹ የሞባይል ባንኪንግ አገልግሎትን የሚያጠቁ ትሮጃን ቫይረሶች ሲሆኑ ከ17 ሺህ በላይ የሚሆኑት ደግሞ የሞባይል ራንሰምዌሮች ናቸው ተብሏል። በሞባይል ተጠቃሚዎች ላይ የሚደርሱ ጥቃቶች ካለፉት ዓመታት አንጻር በእጅጉ የቀነሰ ቢሆንም የሚያደርሱት ጉዳት ብሎም የጥቃት ዘዴያቸው እየተወሳሰበ መምጣቱን ጥናቱ አመላክቷል። በመሆኑም ግዙፉ የቴክኖሎጂ ኩባንያ ጉግል የማልዌር ይዘት ያላቸውን መተግበሪያዎች ከፕሌይ ስቶር ላይ ለማጥፋት ብዙ ጥረት ቢያደርግም ጥረቱ እንዳልተሳካ ተናግሯል። አሁንም በጉግል ፕሌይ ስቶር ላይ ብዙ ለጥቃት አጋላጭ የሆኑ መተግበሪያዎች መገኘታቸውንም አሳውቋል። ከጉግል ፕሌይ ስቶር ላይ ከተገኙት ማልዌሮች መሃል ታዋቂና ከፍተኛ ጉዳት ሊያደርሱ የሚችሉ ጆከር ትሮጃን እና ፌስ ስቲለር ትሮጃን የተባሉ ማልዌሮች አሁንም ድረስ እንደሚገኙ የሳይበር ሴኩሪቲ የዜና ምንጭ አስነብቧል።